ኢትዮጵያ ላይ ፈጸመችው የወረራ ተግባር ከሞራል ከግብሎም ሁለቱ ሀገራት ካላቸው የቆየ ወዳጅነት አንጻር ሲታይ ታሪካዊ ስህተት ነው አሉ። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይወልጣላ። የፖለቲካ ፓርቲ አመራሮች በምርጫ ወቅት በማህበራዊ ሚዲያዎች ጥላቻ የሚሰብኩ ንግግሮችን ከማስተላለፍ ሊቆጠቡ እንደሚገባ ተገለጸ። ዘንድሮ በሚካሄደው ሀገራዊ ምርጫ የአዲስ አበባና የድሬዳዋ ከተማ አስተዳደሮች የምርጫ ቀን ከሀገራዊ ምርጫ ቀን ግለ የተደረገው ለአሰራር ምቹ እንዲሆን ታስቦ መሆኑን የብሔራዊ ምርጫ ቦርድ አስታወቀ። አምስተኛው የህዝብ ተወካዮች ምክር ቤት ስድስተኛ የስራ ዘመን አስረኛ መደበኛ ስብሰባውን አካሄደ። ምክር ቤቱ በስብሰባው ለሴቶች የስራ ዕድል ፈጠራ መደጎሚያ ለገጠር ሴፍትኔት መተግበሪያና ለብሔራዊ ሜትሮሎጂ መሰረተ ልማት ማስፋፊያ የቀረበ የብድር ስምምነቶችን አጽድቋል። ከዚህ ውጪም በምርጫ ወቅት የሚያጋጥሙ ችግሮችን በፍርድ ቤቶች ለመፍታት የሚያስችል የአሰራር አዋጅንም መርምሯል። ይህም በኢትዮጵያ የምርጫና የፖለቲካ ምዝገባ 1162/2011 የወጣውን በአዋጅ ለመተግበር የሚረዳ መሆኑ ተጠቅሟል። በረቂቅ አዋጁ መሰረት በምርጫ ዙሪያ የሚነሱና በምርጫ ክልል ጣቢያ በቅሬታ ሰሚ ሊፈቱ ያልቻሉ ጉዳዮችን በየአካባቢው ባሉ ፍርድ ቤቶች እንዲፈቱ ድል ይሰጣል ተብሏል። ምክር ቤቱም በረቂቅ አዋጁ ላይ መክሮም ለተጨማሪ ምርመራና ግብአት ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቷል። ዘገባው ሪፖርተራችን ተመስገን ሽፈራው ነው። ሱዳን በኢትዮጵያ ላይ ፈጸመችው የወረራ ተግባር ከሞራል ከግብሎም ሁለቱ ሀገራት ካላቸው የቆየ ወዳጅነት አንጻር ሲታይ ታሪካዊ ስህተት ነው አሉ። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አምሮ። አምባሳደሩ ሱዳን በፈጸመችው ወረራ በሺዎች የሚቆጠሩ ዜጎች የተፈናቀሉ ሲሆን 1 ቢሊዮን ብር የሚገመት ንብረት በሱዳን ጦር መዘረፉንና መውደሙን ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ዮሐንስ ፍሳት ጨማሪያለሁ። በወቅታዊ የኢትዮ ሱዳን የድንበር ውዝግብ ዙሪያ በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አምሮ ከኢቲቪ ጋር ቆይታ አድርገዋል። በቆይታቸውም ሱዳን ከጥቅምት 27 2013 ጀምሮ በህገወጥ መንገድ ድንበር ዘልቃ በመግባት ስላደረሰችው ጥፋት ዝርዝር ሁኔታም ተናግረዋል። በዚህም መሰረት ሱዳን በህገወጥ መልኩ በፈጸመችው ወረራ በአካባቢው ይኖሩ የነበሩ በሺዎች የሚቆጠሩ ኢትዮጵያውያን እንዲፈናቀሉ ሆነዋል ያሉት አምባሳደሩ በንብረት ደረጃም በግምት እስከ 1 ቢሊዮን ብር የሚጠጋ ንብረት ተዘርፏል ወድሟል ምን ያሉት። ሰፊ አካባቢ ውስጥ የደረሰ ጥቃት ስለሆነ የሰብል መዘረፍ አለ፣ የአርሶ አደሮች ማለት ነው። ንብረቶች፣ ትራክተሮች እና ካምፕ ውስጥ ለአገልግሎት የሚውሉ ንብረቶች አሉ። ይሄ አጠቃላይ እንግዲህ በአካባቢው ባለስልጣናት የደረሰን መረጃ እስከ 1 ቢሊዮን ብር ይገመታል የሚል ነው። በእርግጥ ይሄ ዝርዝር ጥናት ያስፈልገዋል። ይህንን ጉዳት በተመለከተ የተሟላ መረጃ አሰባስቦ በቀጣይ ከሱዳን ወገን ጋር በምናደርገው ድርድር ለደረሰው ጉዳት ካሳ ተጠይቀበት ሁኔታ ነው። በሁለቱ ሀገራት መካከል እንደ አውሮፓውያኑ አቆጣጠር በ1972 አወዛጋቢው የድንበር ጉዳይ ልባት እንዲያገኝ ስምምነት ላይ ተደርሶ ከሁለቱም ወገን አጥኚ ቡድን ተቋቁሞ ጉዳዩ የተመረመረ ሳለ ኢትዮጵያ ፊቷን ወደ ሰሜን ህግ ለማስከበር ስታዞር ባልተጠበቀ መልኩ ሱዳን ኢትዮጵያን መውረሯ ከሞራልም ከህግ ማንጻር ወንጀል ነው ብለዋል አምባሳደሩ። ለዚህ ችግር በሁለቱ መንግስታት ተቀባይነት ያለው አሚኬብል ሶሉሽን መፈለግ አለበት ነው ወደ እንደገና መካለል ከመገባቱ በፊት ማለት ነው። አሁን የሱዳን መንግስት ምንድነው ያደረገው? ይህንን ስምምነት የ1972 የማስታወሻ ልውውጥ በመጣስ በይዞታቸው እንዲቀጥሉ ስምምነት የተደረሰበትን ኢትዮጵያውያን ከይዞታቸው አፈናቅሏል። አንድ ይሄ ነው ስምምነቱን የ1972 ስምምነት ዜጎቻችንን በማፈናቀል ጥሷል። ሁለተኛ የድንበር ጉዳይ መፈታት ያለበት በሰላማዊ መንገድና በውይይት ሆኖ ሳለ
ኃይል ተጠቅሞ ዜጎቻችንን አፈናቅሏል ማለት ነው። ስለዚህ የማስተዋሻል ውጣ አንደኛ በሁለቱ ሀገሮች መካከለ ያለውን የጋራ ስምምነት ሁለተኛ አጠቃላይ ያለውን ዓለም አቀፍ አሰራር ማለት ነው ጥሷል። ኢትዮጵያ በሱዳን ሰላምና መረጋጋት ሰላም አስከባሪ ጦር በመላክ ጭምር በርካታ ጥረቶችን ያደረገች ከመሆኑ ባሻገር የሁለቱ ሀገራት ወዳጅነት ለረጅም ጊዜ ዘለቀ መሆኑን ታሳቢ በማድረግ ኢትዮጵያ ጉዳዩን በሰላም ተነጋግሮ መፍታት ይበጃል አቋማ መሆኑ ተነግሯል። ኢትዮጵያ መንግስት የተቻለውን ጥረት ይቀጥላል። ያ ሰላማዊ ጥረት ውጤት የማያመጣ ሆኖ ከተገኘ ደግሞ ኢትዮጵያ ሀገር ጥቃት ተፈጽሞባታል። ይህ ጥቃት ደግሞ ህገ ወጥ ነው፣ ዓለም አቀፍ ህግን የጣሰ ነው፣ የሁለቱን ሀገሮች ስምምነት የጣሰ ነው። ስለዚህ ኢትዮጵያ ደግሞ የደረሰባትን ጥቃት የመከላከል ዓለም አቀፍ መብት አላት። በዓለም አቀፍ ህግ በዓለም አቀፍ ድንጋጌ እየተደገፈ ራሷን የመከላከል መብት አላት። ራሷን ትከላከላለች ማለት ነው። ኢትዮጵያና ሱዳን በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ዘመናት የተሻገረ ወዳጅነትና አጋርነት መሰረት በማድረግ ኢትዮጵያ ጉዳዩ በሰላማዊ መንገድ እንዲጠናቀቅ ጥረቷን እስከ መጨረሻው ታደርጋለች ያሉት አምባሳደር ይበልጣል የሰላም አማራጭ በሱዳን በኩል ውድቅ የሚደረግ ከሆነ ግን ኢትዮጵያ ራሷን የመከላከል ህጋዊ መብቷን ትጠቀማለች ብለዋል። መገናኛ ብዙሃን ትክክለኛ የተግባቦት መሳሪያዎችን መጠቀም መቻላቸው ለምርጫ ስኬታማነት ድርሻው የጎላ መሆኑን ባለሙያዎች ተናገሩ። የኮሙኒኬሽን መንገዶቻችን ለምርጫ ሰላምና ደህንነት በሚል ርዕስ አዲስ ወግውይይት በጠቅላይ ሚኒስትር ጽህፈት ቤት ተካሂዷል። ተስፋዬ ጫኔ ተጨማሪ አለው። በተለያዩ ሀገራዊ ጉዳዮች ላይ ትኩረቱን የሚያደርገውና በጠቅላይ ሚኒስትር ጽህፈት ቤት የሚዘጋጀው አዲስ ወግ የውይይት መድረክ የተካሄደ ሲሆን የኮሙኒኬሽን ወይንም የተግባቦት መንገዶቻችን ለምርጫ ሰላምና ደህንነት የሚኖራቸውን አበርክቶ የዳሰሰ ነበር። ስድስተኛው ሀገራዊ ምርጫ በመጪው ግንቦት ወር እንዲከናወን ቀን የተቆረጠለት ሲሆን የምረጡ ቅስቀሳና ሌሎች ቀሪ ክንውኖች በቅርቡ እንደሚጀመሩም ይጠበቃል። በዚህ ሂደት ታዲያ መገናኛ ብዙሀንና ሌሎች ግለሰቦች የሚጠቀሙባቸው የተግባቦት ስነ ዘዴዎች የተመረጡ መሆን እንደሚገባቸው ነው ባለሙያዎች የሚናገሩት። ከሰዎች ጋር ለመግባባት የምንጠቀመውን ቋንቋ መጠንቀቅ አለብን። የቋንቋ ምርጫችን ከምንናገርበት አውድና ኮንቴክስት ከምንናገራቸው ሰዎች ጋር የተግባባ መሆን መቻል አለበት። በምናስተላልፈው መልእክት ሰዎች እኛ የምንፈልገውን ሳይሆን ሊያዳምጡን ይችላሉ ብለን በምናስበው መልኩ ማቅረብ እንዳለብን ለማሳሰብ ነው። ምርጫ ሲመጣ በምርጫ ሰበብ ሊነኩ የማይገባቸው ነገሮች አሉ። አንዱ ሰላም ነው። ሰላም ከሌለ ምንም ምርጫውም ፋይዳ አይኖረውም። ደህንነት ነው። ደህንነታችንን አደጋ ላይ ጥለን ምርጫ ሊኖር አይችልም። ፍቅራችንን፣ መከባበራችንን፣ አንድነታችንን፣ ጨዋነትንና ስነ ምግባርን መጠበቅ ከቻልን ነው እንግዲህ ምርጫው ውጤቱም ሂደቱም ሊጠቅመን የሚችለው። በተለያየ ጊዜ በመገናኛ ብዙሃንና በግለሰቦች ምክንያት የሚሰነዘሩ ጥንቃቄ አልባ የኮሙኒኬሽን ወይም የተግባቦት መንገዶች ዋጋ እንደሚያስከፍሉ የዓለም የትላንት ተሞክሮ ህያው ምስክር ነው። እንደ ባለሙያዎቹ እይታ ሌላው ምሳሌ ጥላቻ ነው። ጥላቻ በጥላቻ ሁላችንም የምናውቀው ምሳሌ እናንሳና ሩዋንዳን። ወደ ሚሊዮን የሚጠጉ ሰዎች ህይወት ያለቁበት አንዲት ቃል ገና በመትታይ ቃል በረረው በመትል ጥላቻን መትገልጽ ስለሆነ ነው። ይሄ የትርጉም ከትርጉም ጋር ተያይዞ የሚመጣ ችግር ነው። ፍረጃ ስቴሪዮታይፕ፣ ይሄ ከትርጉም ጋር ተያይዞ በማስ ሚዲያ ደግሞ ሲሄድ እንግዲህ የተለየ ትርጉም ነው የሚሰጠው። የተለየ ጥላቻን መንፈስን አዝሎ የሚሄድ ነው የሚሆነው፣ የሚያስኮርፍ ነው የሚሆነው። በተለያየ ደረጃ የምንጠቀምባቸው የፈጠራ ውጤቶች የክዋኔ ጥበብ ሊሆን ይችላል፣ ስዕልና ቅርጻቅርጽ ሊሆን ይችላል፣ ሙዚቃ ሊሆን ይችላል። ወደ ህብረተሰቡ ሲደርሱ ሊፈጥሩ የሚችሉት ተጽዕኖ ምን ሊሆን እንደሚችል አስፈላጊው ግንዛቤና ጥንቃቄ ሊወሰድ ይገባል። ለዚህም የሚሰሙት ድምጾች ማለት ሙዚቃዎች፣ ቀለማትና ቅርጻቅርጽ የሚያስተላልፉት መልእክት ለጆሮ ወይም ለእይታ ወደ ተደራሹ ህዝብ ሲደርስ ምንነት ህብረተሰቡ የሚረዳበት መንገድ፣ የፈጠራ ውጤቶችን ተረድቶ መልስ የሚሰጥበት መንገድ ሰላማዊ ተግባቦትን መፍጠር እንዲችል ማድረግ እጅግ አስፈላጊ ነው። አሁን ላይ ወቅቱ የምርጫ ጊዜ መሆኑን ተከትሎ በምርጫው የሚሳተፉ ፓርቲዎች ምልክቶቻቸውን በመምረጥ ላይ ናቸው። የምርጫ ምልክት አንዱ የተግባቦት መንገድ በመሆኑ የሚመረጠው ምልክት የማህበረሰቡን ባህልና ወግ እየጠበቀ መሆን እንደሚገባውም ተጠቁሟል። የሰው ክቡርነትን በፍጹም የሚነካ መሆን የለም
የለበትም የሀገርን ሉዓላዊነት የሚያከብር ምልክት መሆን አለበት እነዚህ ቀጣይ ስለሆኑ የህዝብን ተከባብሮና ተሳስቦ መኖር ሊያሳይ የሚችል መሆን አለበት በፍጹም አቋራጭ ሊሰራ ቢችልም እንኳን እነዚህ ነገሮች ቫዮሌት የሚያረክ እንዳይሆን ሌላውን ታዊ ስሜትን የሚቀሰቅስ አሉታዊ ስሜቶች ከተነሱ ማቆም ከባድ ስለሆነ እነዚህ ነገሮች ማሰብ እሴት ተኮር የሆኑ ነገሮች ቢሆኑ ጥሩ ነው በሌላ በኩል ደግሞ በመርጫ ወቅት እንደ ሙዚቃና ቀለም የመሳሰሉ የጥበብ ዘርፎችን በተገቢው መልኩ መጠቀምቻል ሌላው የተግባቦት መሳሪያ መሆኑም በውይይቱ ላይ ተነስተዋል ሳውዝ አፍሪካ ውስጥ ለምሳሌ ቲያትርን የማርኬት ቲያትር ብለው አፓርታይድ ከመፍረሱ ከ18 ዓመት በፊት ጀምሮ ነጭ ጥቁር ምናምን ሆኖ ማርኬት ውስጥ ቲያትር እየሰሩ ሰዎች አንድ ላይ ምኖር እንዴት እንደሚቻል አሳይተውበታል ማለት ነው እና በአጠቃላይ ምንድነው ምክንያቱም ጥበብ ግጭትን በሰላማዊ መንገድ ለመፍታት አይነተኛ መንገድ ስለሆነ በተጨማሪም የጥበቡ ውጤት በተጋጮች መካከል መግባባትን ለመፍጠር አዲስ ማንነትን አዲስ እሴትን መፍጠር ስለሚችል ጥበብን መጠቀም ጥበብን እንዴት መጠቀም እንደሆነ ጥበብን እንዴት መጠቀም ካልቻለን ወደ ጥፋት እንጠቀበት እንችላለን በቀላሉ ወደ ሰዎች መድረስ ለሚችል ከ2019 ላይ የናይጄሪያው ፕሬዝዳንት መሐመድ ቦያሪ ሲመረጡ ትልቁን ሮል የተጫወተው ሙዚቃ ነበር ትልቁ ሮል ከሳቸው ጋር ተወዳደረ ለሙዚቃ ለጥበብ ምንም እንትን አልሰጠም በተለይ ሰሜናዊ ክፍል ላይ ማለት ነው ኢንተርናሽናል ሙዚክ ዳይሬክተር ተመርጦ ነበር ያ ዘፋኝ ራራራ ይባላል ለዛ ለምርጫ ወቅት ብቻ በሙዚቃው ዳይሬክተር ተመርጦ ማለት ነው በግራፊክ ዲዛይን ዳይሬክተር ተመርጦ ማለት ነው በቀለማት ለመነጋገር ሰላማዊና ደህንነቱ የተጠበቀ ምርጫ እንዲከናወን መገናኛ ብዙሃን የተግባቦት መሳሪያዎቻቸው ላይ ትኩረት ማድረግ እንደሚገባም ተነስተዋል በተያዘ የፖለቲካ ፓርቲ አማራሮች በመርጫ ወቅት በማህበራዊ ሚዲያዎች ጥላቻን የሚሰብኩ ንግግሮችን ከመሰላለፍ ሊቆጠቡ እንደሚገባም ተዋዮቹ ገልጸዋል አስማማው የነው የተዋዮቹን ሐሳብ እንደሚከተለው አሰናድቶታል የኮሙኒኬሽን መንገዶቻችን ለምርጫ ሰላምና ደህንነት በሚል ርዕስ በተካሄደው የአዲስ ወግ አንድ ጉዳይ ውይይት ላይ ምርጫው ሰላማዊ እንዲጠናቀቅ የሚያስችሉ መረጃዎች የሚተላለፉበት የኮሙኒኬሽን ታስክ ፎርስ ማቋቋም አስፈላጊነትና የፓርቲ አመራሮችን ጨምሮ ሁሉም የማህበረሰብ ክፍል የማህበራዊ ሚዲያ አጠቃቀሙን በኃላፊነት ማድረግ እንደሚገባ የተቆሙ አስተያየቶች በተሳታፊዎች ቀርበዋል። በባለቤትነትና በኃላፊነት የሚያስተባብር በብሔራዊ ደረጃ ታስክ ፎርስ የሚያስፈልግ ይሄ በብዙ አገሮች ያለ ልምድ ነው። ምርጫ በሚመጣበት ጊዜ ምርጫውን ጥሩ ሁኔታ የሚያስተባብር ታስክ ፎርስ ያ የኮሙኒኬሽን ታስክ ፎርስ ያቋቁማል። ይህንን በብሔራዊ ደረጃ ብቻ ሳይሆን አት ሪጅናል ሌቭል አት ዘ ሚዲያ ሌቭል ድረስ ያቋቁማል። ተግባቦትን በተመለከተ ዲስ ዴይስ አሁን እንግዲህ አሁን ባለንበት ዓለም ከዚህ ከሬዲዮ ከቴሌቪዥንም ከምንም በላይ ያው እንደምታውቁት በተለይ የአሜሪካን ምርጫ እንደተከታተልን ነው እዚህ ማብራሪያ ሚዲያ ጉዳይ በጣም ከፍተኛ ትኩረት ተሰጥቶ ሊሰራበት የሚገባ መሆኑ ሊሰመርበት ይገባል because ብዙ የመንግስት ባለስልጣናት አሁን ገና ወደ ምርጫ ቅስቀሳ ሳይገባ በፊት አንዳንድ ተንኳሽ ቃላቶችን መለዋወጥና አንዳንድ ነገሮችን ተጀምሯል ገና ካሁኑ የሚያስፈሩ ጉዳዮች አሉ ማለት ነው ይሄ ነገር ወደ ሌላው ይጋባል ስለዚህ ሪስፖንሲብሊ በተለይ በመንግስት ኃላፊነት ደረጃ ያሉ ሰዎች እንዴት ነው ይሄን ነገር የሚያስቡት because የማህበራዊ ሚዲያው ጫና እንዲህ በቀላሉ የሚታይ አይደለም violence communication ይሄ ጸባጫሪነት ንግግር ላይ ነው ትኩረት ማድረግ የምፈልገው እኔ ህዝቡ ጋር አይደለም ችግሬ መሪዎች ጋር የፖለቲካ ተዋናዮች ጋር ቴሌቪዥን ላይ ባየን ቁጥር የጸባጫሪነት ቃል ነው የሚነገረው በዚህ በመርጫ ወቅት በጣም ትኩረት ማድረግ ያለብን እኔ መሪዎቻችን ላይ የፖለቲካ ሊቃኖች ላይ የሚያወጡትን ቃል እንዲጠነቀቁ ነው እኔ አደራ የምለው ሁሉም ነገር ከሀገር በታች መሆን የጠቆሙት የውይይት ሀሳብ ያቀረቡ ባለሙያዎች በበኩላቸው በመርጫ ወቅት የሚካሄዱ ክስከሳዎችም ይህን ታሳቢ ያደረጉ ሊሆን ይገባል ብለዋል ሀገር ከፓርቲ ከመሪ ከኢንዲቪጁዋልስ ከምናምን ከሁሉ በላይ ነው ስለ ሀገር ነው እናስበው ሰዎችን የምንመርጠው ለሀገር በላይ ነው እሱን አንደርስታንድ መደረግ መቻል ያለበት ይመስለኛል ከዛ ደግሞ ሁልጊዜ ይሄ ከስክራች ምን ጀምረው ከዜሮ ምን ጀምረው ነገር መተው ምን ጀምራቸው ነገሮች በሆነ ነገር ላይ የተገነቡ መሆን መቻል አለባቸው ብዙ ጊዜም ደግሞ ያለው ነገር እዚህ ሀገር ምንድነው በህግ የሚገዛ እንጂ በህግ የሚገዛ መንግስት የለንም መንግስታት በህግ መግዛት ብቻ ሳይሆን በህግ መገዛትን ማወቅ መቻል አለባቸው ያ ሲሆን ሁሉ ነገሩ እንትን ይላል ቤዚክ የሆነው ነገር ይሄ ይመስለኝ በውይይቱ ላይ ሳተፉት የፌደራል ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንግስቴም በሰላምና ጸጥታ ረገድ ምርጫው ሰላማዊ ሆኖ እንዲጠናቀቅ የሚያስችሉ ዝግጅቶች እየተደረጉ ስለመሆናቸው ተናግረዋል የዘንድሮ ምርጫ ከመቼውም ጊዜ በተሻለና በተሳካ
ማንኛውም ዜጋ መምረጥ የሚፈልገውን አካል ያለምንም ጫናና ወከባና ግርግር መምረጥ እንዲያስችለው የጸጥታ ኃይሉ ደግሞ ከማንም ወገንተኛ ያልሆነ መንገድ ለማንኛውም አካል የማንኛውም ተላላኪ ወይም ደግሞ አስፈጻሚ ሳይሆን አቋም ይዞ ምርጫው ነፃ እንዲሆን ከመጪውም ጊዜ በላይ ህዝቡ የሚመርጠውን ፓርቲ እንዲመርጥ ብቻ እድል እንዲሰጥ ይሄ በጥብቅ ዲሲፕሊንና ኮድ ኦፍ ኮንዳክት ወጥቶለት ጸጥታ ኃይሉ ከላይ እስከታች አሁን በዚህ ትሬኒንግ ላይ ነው ያለው። ክልሎች ጀምረዋል። የክልል ርዕሰ መስተዳድሮችም ቁጭ ብለው እቅዱን እንዲያወጡ እንዲወያዩ ተደርጓል። በጠቅላይ ሚኒስትር ጽህፈት ቤት በተዘጋጀው አዲስ ወጋ አንድ ጉዳይ ውይይት ላይ የተለያዩ መገናኛ ብዙሃን ኃላፊዎችና ከጉዳዩ ጋር በተያያዘ የሚሰሩ ተቋማት ተወካዮችም ተሳታፊ ሆነውበታል። የኢትዮጵያ ምርት ገበያ በጎንደር አዘዞ በ14.8 ሚሊዮን ብር ወጪ ያስገነባው የኤሌክትሮኒክስ ግብይት ማዕከል ተመርቆ ስራ ጀመረ። ማዕከሉ የወጪ ንግድን በማሳደግ በኩል ጉልህ ሚና እንዳለው የንግድና ኢንዱስትሪ ሚኒስቴር አቶ መላኩ አለበል ተናግረዋል። ይሄን ዋጋቸው ተጨማራለው። የኢትዮጵያ ምርት ገበያ በ14.8 ሚሊዮን ብር ወጪ በጎንደር ያስገነባው የኤሌክትሮኒክ የግብይት ማዕከል ተመርቆ ስራ ጀምሯል። የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድም ማገኘው ነገራ ማዕከሉ በአካባቢው ያሉ አርሶ አደሮችና አምራቾች ለምርታቸው ተገቢውን ዋጋ እንዲያገኙ የሚያደርግ ነው ብለዋል። የግብይት ማዕከሉ በአንድ ጊዜ እስከ 90 ተገበያዮችን ማስተናገድ የሚችል ነው። በአማራ ብሔራዊ ክልል ከሰሊጥ በተጨማሪ የተለያዩ ሰብሎችና ለግብይት ምርት አቀናባሪ ኢንዱስትሪዎች የሚሆኑ ምርቶች በብዛት ስለሚገኙ ይህ የግብይት ማዕከል እነዚህንም የማገበያየት አቅም አለው። በጥራት